ህብረተሰቡ በሀገሪቱ የተለያዩ አካባቢዎች በሰው ሰራሽና ተፈጥሯዊ ችግሮች ጉዳት ለደረሰባቸው ዜጎች ድጋፍ እንዲያደርግ የኢትዮጵያ ቀይ መስቀል ማህበር ጥሪ ያቀረበ። ማህበሩ ሰብአዊ ድጋፍ ለሚሹ ዜጎች እገዛ በማድረግ ላይ መሆኑን አስታውቋል። የኢትዮጵያ ቀይ መስቀል ማህበር የሰብአዊ ዲፕሎማሲና የኮሙኒኬሽን ጉዳዮች ኃላፊ ዶክተር ሰለሞን አሊ ማህበሩ ሰው ሰራሽና ተፈጥሯዊ አደጋዎች የሚያሳድሩትን ተጽዕኖ መቋቋም የሚያስችል የድጋፍ ስራዎችን እያከናወነ እንደሚገኝም ገልጸዋል። ማህበሩ ባለፉት 3 ወራት በሰሜን ጎንደር፣ ደቡብ ጎንደር፣ በሰሜን ወሎና በደቡብ ወሎ አካባቢዎች በችግሩ ስለሚገኙ ከ150,000 በላይ ዜጎች ድጋፍ እያደረገ እንደሚገኝም ጠቅሰዋል። በደሴ ብቻ ወደ 130,000 ሰዎችን ልዩ ልዩ አገልግሎት ሰጥተናል። የምግብ ነክ ያልሆኑ ቁሳቁሶችን፣ ለህፃናት አልሚ ምግቦችን፣ እንደዚሁም የንጹህ ውሃ መጠጥ ደላዎችን። እንደምናውቀው ኮምቦልቻ ላይ እና ደሴ ላይ ወደ 31 የሚሆኑ የተፈናቃይ ማዕከላት አሉ። በዛ አካባቢ ወደ 130,000 የሚሆኑ ሰዎችን ደሴ ላይ እየረዳን እንገኛለን። እንደዚሁም ሰሜን ጎንደር ላይ ለምሳሌ ደባርቅ ላይ ወደ 30,000 ለሚሆኑ ሰዎች ተመሳሳይ አገልግሎት ምግብ ነክ ያልሆኑ ቁሳቁሶችን፣ እንደዚሁም የውሃ አቅርቦትን፣ የአምቡላንስ አገልግሎት እና የመድኃኒት አቅርቦትን ለሆስፒታሎቹ ጭምር ማለት ነው።